ሰላም፣ ዛሬም ተመልሻለሁ። እንግዲህ ከባለፈው ላይ የቆም ነው ማለት ነው። እንግዲህ ዛሬ ማሳያችሁ ምንድን ነው? አንደኛ እንዴት ነው ሳይት ማፑን ማለት ዌብሳይታችንን ጉግል ላይ ሰርች ሲደረግ በቀላሉ ማንኛውም ሰው ሰርች አድርጎ እንዲመጣ የምናደርገው እንዴት ነው የሚለውን ነው የምናየው። እሱ አልሰራልን ካለስ እንዴት ደግሞ ኤረሩን መፍታት እንችላለን የሚለውን ሁለት ነገሮችን ነው በዚያው የምናየው ማለት ነው። አንደኛ እንዴት ሳይት ማፑን ዌብሳይታችን ሰርች ሲደረግ ጉግል ላይ ሰርች ሲደረግ በቀላሉ እንዲሰራና ሳይት ማፑ በትክክል ኮንፊገር ተደርጎ ገንዘብ እንዴት እንሰራለን የሚለውን ነው የምናይ ማለት። ይሄ ሳይት ማፑ በትክክል ካልሰራ ሞኔታይዝ አንሆንም ማለት ነው። ይሄ የሰራ ነው ዌብሳይታችን ሞኔታይዝ አይሆንም ማለት ነው። ስለዚህ እሱን በሌላ ጊዜ ደግሞ እንዴት ሞኔታይዝ ማድረግ እንደምችል እናያለን። ለዛሬ እነዚህን ካሳከልን በኋላ ነው ሞኔታይዝ የሚሆነው። ስለዚህ ምንድነው ዛሬ ይዤላችሁ የመጣው? አንደኛ ጉግል ላይ ሰርች ሲደረግ እንዲመጣ የምናደርገው እንዴት ነው፣ እሱ ላይስ ደግሞ ኤረር ቢያጋጥመን እንዴት ኤረሩ መፍታት እንችላለን የሚለውን እናያለን ማለት ነው። አንድ በአንድ ከመጀመሪያው እስከ መጨረሻው ተከታተሉ፣ እሱን እናያለን። ስለዚህ እንግዲህ ባለፈው ስለ ኤረር እንዴት መፍታት እንደምንችል አይተናል ማለት ነው። ስለዚህ ሰርች ኮንሶል የሚለውን ሰርች ጉግል ሰርች ኮንሶል የሚለውን ጉግል ላይ እንሄድና ሰርች እናደርጋለን ማለት ነው። ስለዚህ ጉግል ሰርች ኮንሶል የሚል አለ እዚህ ላይ እንደምታዩት ሰርች ጉግል ዶት ኮም የሚል ነው። እዛ ስታርት የምትለዋን ክሊክ እናደርጋለን ማለት ነው። ስለዚህ ጉግል ሰርችን ኮንፊገር ለማድረግ በዚህ መንገድ ነው የምንሰራው ማለት ነው። እንደዚህ ይመጣልናል። እንደምታዩት እንግዲህ እዚህ ጋር የኔ ዌብሳይቶች እነዚህ ሶስት ዌብሳይት አሉ። ለዛሬ ይሄ ኦልጆብስ ዶት ኮም የሚለውን ነው ኮንፊገር ለማድረግ የፈለጉትና እነሱን እንዴት ማስተካከል እንደምንችል እናያለን። እዚህ ላይ እንደምታዩት ሳይት ማፕ የሚላለ እዛ ላይ ሳይት ማፑን እንነካና እንደዚህ ይመጣልናል። ስለዚህ እዚህ ላይ እንደምታዩት ይህንን ኮፒ አድርገን የራሳችንን እዚህ ላይ እንደገና ተመልሼ አላሳያችሁ። ሶ ይሄንን ነው እኔ አሁን ቅድም ኮፒ አድርጌ የወሰድኩት። እሱ እንዴት ነው የምናገኘው ካላችሁ ወርድ ፕረስ ላይ ከሰራችሁት ላይ እዚህ ላይ ኤስኤኦ የሚለውን እሱ ላይ ኤረር ባለፈው አጋጥሞ እንዲሁም እሱን ኤረር እንዴት ማስተካከል እንደምንችል ባለፈው አሳይቻችኋለሁ። ስለዚህ እሱን ኤረሩን በዛው እንትን ብለናል። ስለዚህ እሱን ለማግኘት ይህንን ለማግኘት የት ውስጥ ነው የምንገባ ካላችሁ፣ ምናልባት ከመጀመሪያው ያላያችሁት ሰዎች ካላችሁ የመጀመሪያውን ቪዲዮ እዚህ በፊት የተለቀውን ቪዲዮ ብታዩት መልካም ነው ማለት። ስለዚህ ይህንን ለማግኘት እንዴት ነው ካላችሁ ወደ ኋላ ተመልሼ ላሳያችሁ። ሶ እዚህ ላይ ወርድ ፕረሱ ላይ እንግባና ወርድ ፕረሱ ላይ ገብተን ምናልባት እናንተ ዳውንሎድ ካላረጋችሁት ይህንን ዳውንሎድ አድርጉት እዚህ ላይ የምጽፈውን። ስለዚህ ይህንን ዳውንሎድ አድርጉት እናንተ ዳውንሎድ ካላረጋችሁት። ይህን ማሳያችሁ ወርድ ፕረስ ላይ ዌብሳይት የምትሰሩ ሰዎች ካላችሁ ነው ማለት ነው። ሶ እዚህ ላይ ይችን እንደምታዩት ኤስኢኦ የሚላለች እሷን ጀነራል ብለን እንነካለን። ሶ ጀነራል ብለን ስንገባ እዚ ላይ እንደዚህ ይመጣልናል ማለት ነው። ስለዚህ ፊውቸር የሚላለ ፊውቸር ብላችሁ ይህን ስትነኩት ኤግዚሜል ሳይት ማፕ የሚላለ እሷን ጥያቄ ምልክቷን ትነካላችሁ ማለት ነው። ኤግዚሜል ሳይት ማፕ የሚለውን ስትነኩት ባለፈው ኤረር ነበር የመጣበን። ይህንን ኤረር እንዴት ነው ማስተካከል የምንችል የሚለውን እሱን ባለፈው ቪዲዮ ሰርቻለሁ። ሶ እንደዚህ ካረግን በኋላ ስለዚህ ሲዝ ኤግዚሜል የሚለውን ስነካው እንደዚህ ይመጣልናል ማለት ነው። ሶ ይሄንን እንደዚህ ሲከፍትልን ይህንን እንወስድና አላይ ያለውን ኮፒ አድርገን ሳይድ ባሩ አላይ ያለውን ይህንን ኮፒ አድርገን እንወስደዋለን ማለት ነው። ኦኬ አላይ ያለውን ይችን ኮፒ አድርገን እንወስዳታለን ማለት ነው። ይችን ኮፒ አድርገን ኮፒ እናደርግና ይችን ሶ ይችን ኮፒ እናደርግና ስለዚህ ከዚህ ላይ ሳይት ማፕ ላይ መጥተን ሳይት ማፕ ላይ የሚለው ላይ ክሊክ አድርገን በቀላሉ እዚህ ላይ ኮፒ ፔስት እናደርገዋለን ማለት ነው።
ይሄንን ኮፒ እናርግና ሳብሚት የምትለዋን እንነካለን። ሳብሚት ብለን ስንነካ እንደዚህ መጣልናል። እንደምታዩት እንግዲህ እዚህ ላይ ኤረር ያለን ነው። ስለዚህ እኔ በዋናነት አሁንም ይሄንን ነው ለአሳያችሁ የፈለኩት ማለት ነው። ሶ couldn't fetch ይላል። ስለዚህ ይሄ ኤረር ሲያጋጥመን በቀላሉ እንዴት ማስተካከል እንችላለን የሚለው ነው ለአሳያችሁ የፈለው። እንግዲህ ሰክሰስ ካላችሁ ሰየው ነው። ሰክሰስ ካላችሁ ግን በትክክል የሚሰራ ከሆነ ይሄኛው couldn't fetch አይላችሁም ማለት ነው። ስለዚህ እነዚህ ኤረር ቢመጣባችሁ እንዴት በቀላሉ ማስተካከል ትችላላችሁ የሚለው ነው ማለት ነው ዛሬ ላሳያችሁ የመጣው። ሶ እንደዚህ ከመጣብን ምን እናደርጋለን የሚለውን ጥያቄ በቀላሉ መፍታት እንችላለን ማለት ነው። ስለዚህ እንደዚህ ሲመጣብን በቀላሉ ማስተካከል እንችላለን የሚለውን ላሳያችሁ ነው የፈለኩት ማለት ነው። እንግዲህ ሁለት ነገሮችን አንደኛው ሳይት ማፕ በዚህ መንገድ ነው የሚደረገው፣ ግን አልሰራ ቢለስ ደግሞ በምን መንገድ መፍታት እንችላለን የሚለውን እዚህ ላይ ሪሙቭ አድርጌዋለሁኝ። አሁን አልሰራ ያለውን ሶ በቀላሉ ይሄን ሪሙቭ ለማድረግ እንግዲህ እዚህ ላይ ክሊክ ታደርጉትና አታች 3 ነጥብ አላይ 3 ነጥብ ተባለች፣ እሷን ክሊክ ስታደርጓት ሪሙቭ የምትላለች፣ እሷን ሪሙቭ ታደርጋላችሁ። ሶ አሁን አጠፋ ነው ማለት ነው። ስለዚህ አሁን ወደ ዋናው ወደ ወርድ ፕረሱ እንሄዳለን ማለት ነው። ከዛ ፕሉጊን ገብተን አድኒውም ብለን ሌላ ዳውንሎድ እናደርጋታለች፣ እሷን ዳውንሎድ እናደርጋለን። ስለዚህ ሶ እዚህ ላይ ምን ብላችሁ ጽፋላችሁ? ጉግል ሳይት ማፕ ኤግዚሜል ብላችሁ ላይ እንደምታዩት ጉግል ሳይት ማፕ ኤግዚሜል ብላችሁ ሰርች ቦታው ላይ ትጽፋላችሁ ማለት ነው። ስለዚህ ይመጣላችኋል ማለት ነው። ክሊክ ስታደርጉት ኤግዚሜል ሳይት ማፕ ብላችሁ እዚህ ላይ ሰርች ቦታው ላይ ክሊክ ስታደርጉት ሶ እዚህ ላይ ሰርች ቦታው ላይ ይመጣላችኋል ማለት ነው። እዛ ጉግል ኤግዚሜል ሳይት ማፕ ብላችሁ መጻፍ ትችላላችሁ፣ ወይም ደግሞ ጉግል ሳይት ማፕ ኤግዚሜል ብላችሁ መጻፍ ትችላላችሁ። ሁለቱንም መጻፍ ትችላላችሁ፣ ችግር የለው። ሶ የተለያዩ ነገሮች ስለሚመጡ አሁን እዚህ ጋር እንደምታዩት የትኛውን ነው የምንመርጠው የሚለውን በደንብ ማየት አለባችሁ። ስለዚህ እዚህ ላይ እንደምታዩት ብዙ ኤግዚሜል ሳይት ማፖች ስላሉ እኔ እዚህ ላይ በቀይ ማከብበትን ኢንስቴል ታደርጉታላችሁ ማለት ነው። እዚህ ላይ ይሄንን ኤግዚሜል ሳይት ማፕስ የሚለውን ይሄንን ኢንስቴል ታደርጉታላችሁ ማለት ነው። ሶ ኢንስቴል ያደረገ ነው ይላችሁ እንደም እንግዲህ አክቲቭ ታደርጉታላችሁ። አክቲቭ ታደርጉትና ከዛ በመቀጠል ዳውንሎድ ያደረግን ቦታ እንሄዳለን። ኤግዚሜል ሳይት ማፕ የሚል እንፈልግና ይኸውላችሁ ኤግዚሜል ሳይት ማፕ የሚል አለ። እዛ ሴቲንግ ውስጥ ትገባላችሁ ማለት ነው። እዚህ ላይ ሴቲንግ ውስጥ ትገባላችሁ። ኤግዚሜል ሳይት ማፕ የሚለውን ትፈልጉና ሴቲንግ ውስጥ ትገባላችሁ። እዚህ ላይ ስክሪኑ ላይ እያያችሁ ይሄንን ክሊክ ስታደርጉት ይሄ በትክክል ሰርቷል ማለት ነው። ፋንክሽናሊ ነው ማለት ነው። ሶ አሁን ባክን ማለትና እኔ ማስተካክለውን አንድ ባንድ ታስተካክላላችሁ ማለት ነው። እዚህ ላይ የሚስተካከሉ ነገሮች ስላሉ እዚህ ላይ ዳይሊ ዳይሊ እንላቸዋለን። ሶ እዚህ ጋር ይሄንንም ዳይሊ እላለሁ። ፖስትስ ዳይሊ፣ ስታቲክ ፔጅስ ዳይሊ፣ ካታጎሪስ ዳይሊ፣ እነዚህን ዳይሊ ዳይሊ በቃ እዚህ ላይ ያሉትን ታግ ፔጅ የሚለውን ዳይሊ፣ ሌሎች እንዳሉ ይሆናሉ። እዛ አታቻውንም ፖስትስ የሚለውን 0.8 አረጉታላችሁ ማለት ነው። እነዚህን ካስተካከላችሁ በኋላ እነዚህ እዛ አፕዴት ኦፕሽን የምትላለች ላይ እዚህ በቀይ ያከበኩባት እሷን ተነኩና ጨረሳችሁ። እዚህ ያለውን ትነኩታላችሁ። ጨረስን ማለት ነው። ኮንፊግሬሽን አፕዴትድ ፔጅ ሴቭድ አላይ ማለት ነው። አሁን ወደዚህ እንመጣለን። ወደ ጉግል ሰርች ቦታ እንመጣና ሴቲንግ እንገባለን። ሴቲንግ እንገባና ምን እናደርጋለን መሰላችሁ? እዚ ላይ ሴቲንግ ገብተን
እንደዚህ ከገባን በኋላ ታች ሪሙቭ ፕሮፐርቲ ምትላለች። ሪሙቭ ፕሮፐርቲ ምትለዋን እቺን እቺኛዋን በቃ ያከበቡባትን እሷን ሪሙቭ እናደርጋታለን ማለት ነው። ሪሙቭ ፕሮፐርቲ እንላለን። አሁንም ደግመን ሶ አሁን በቃ ሪሙቭ አደረግነው ማለት ነው። ያሁኑን ሪሙቭ አደረግነ። ሶ እዛ የዌብሳይታችሁን ስም ተወስዳላችሁ። የዌብሳይታችሁን ስም ስለዚህ ምን ታደርጋላችሁ መሰላችሁ? እዚህ ላይ አድ ፕሮፐርቲ ምትላለች። ስለዚህ እዚህ ላይ ይችን ኮፒ እናደርግና ኮንቲኒው እንላለን። ከዛ ጎቱ ፕሮፐርቲ ምትላለች እሷን ክሊክ እናደርጋታለን። ከዛ ሳይት ማፕ ሚላል እንደ ቀድሞ አሁንም ሳይት ማፕ ምትለዋን እዚህ ላይ በቀይ ያከበሩባትን እሷን ሳይት ማፕ ምትለዋን ክሊክ እናደርጋለን ማለት ነው። ሶ እዚህ ላይ እንደዚህ መጣልናል ማለት ነው። ስለዚህ ይሄ ሳይት ማፕ ዶት ኤክስኤምኤል ብላችሁችን በደም ሳትሳሳቱ ስፔሊንግዋን ትጽፋላችሁ ማለት ነው። ከዛ ሳብሚት ሶ እንደዚህ ሰክሰስፉል አለ ማለት ነው። በዚህ መንገድ ሰክሰስፉሊ አለን ማለት ነው። እንደምታዩት ምናልባት እዚህ በውስጡ ያሉት ቶሎ እዚህ ላይ እንደምታዩት ቀደም ፊችድ ነበር ያለን፣ ግን ስንከፍተው በውስጡ የተለያዩ ነገሮች ስላሉ እነሱን ቀስ እያለ ሰክሰስ ያደርጋቸዋል ማለት ነው። ስለዚህ በዚህ መንገድ በቀላሉ ሰክሰስ እንዲልና ኤረሩንም በዚሁ መንገድ መፍታት እንደምንችል አሳየዋችሁ ማለት ነው። ስለዚህ በዚህ መንገድ ዌብሳይታችሁን ማስተካከል ትችላላችሁ ማለት ነው። በሌላ ጊዜ ደግሞ እንዴት ዌብሳይታችንን በቀላሉ ብር እንዲሰራ ማድረግ እንችላለን የሚለውን በቀላሉ አሳያችኋለሁ ማለት ነው። አሁን ቀድመ ነገሮችን የሚስተካከሉ ነገሮችን እያስተካከልን ነው ማለት ነው። እነዚህ ነገሮች ካላስተካከልን በቀላሉ ዌብሳይታችን ጉግል አይቀበልንም ማለት ነው። ብር እንዲሰራ ወይም ማስታወቂያ እንዲሄድበት አያደርገውም ማለት ነው። ስለዚህ አሁን ያሳየዋችሁ ደግሞ ዋናው ወሳኙን ነገር ነው ማለት ነው ያሳየዋችሁ። ይሄ ሳይት ማፑን እንዴት ኮንፊገር ማድረግ እንደምንችልና እንዴት ደግሞ ኤረር ቢያጋጥመንስ በቀላሉ እንዴት መፍታት እንደምንችል ማስተካከል እንደምንችል አሳየዋችሁ ማለት ነው። ሁለት ነገሮችን ነው ያሳየዋችሁ ማለት ነው። ስለዚህ በዚህ መንገድ ካስተካከልን በኋላ ደግሞ በሌላ ጊዜ እንዴት በቀላሉ ዌብሳይት ሰርተን በነገራችን ላይ ዌብሳይት እንዴት እንደሚሰራ ባለፈው ከዚህ በፊት የተለቀቁ ቪዲዮዎች ስላሉ እየገባችሁ እዩት እንዴት መስራት እንደሚቻልና ደግሞ ቀጣይ ደግሞ እንዴት ዌብሳይታችን ማስተዋወቂያ እንዴትበትና ብር እንዴት እንሰራበታለን የሚለውን አሳያችኋለሁ። አሁን ዩቲዩብ ብቻ አይደለም ብር የሚሰራበት በዌብሳይትም ብር መስራት ይቻላል ማለት ነው። ስለዚህ በዚህ መንገድ እንቀጥላለን ማለት ነው። ለዛሬ እዚህ ላይ ይበቃናል ማለት ነው። ሰብስክራይብ ያደርጋችሁ ሰብስክራይብ አድርጉት። እንዲሁም እኔ ቪዲዮዎችን ስለቅ በየሰከንዱ ለእናንተ ኖቲፊኬሽን እንዲያሳውቃችሁ ማለት ነው። እንደዚህ አዳዲስ ነገሮች ሲለቀቁ ለእናንተ በቀላሉ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። የደወል ምልክቷን ተነካችሁ ማለት ነው። ስለዚህ ሰብስክራይብ እና የደወል ምልክቷን ንኩ። ላይክ ማድረግ አትርሱ። ለሌሎች ደግሞ ሼር ማድረግ እንደዚያ ችግር ብዙ የገጠማችሁ ሰዎች ስላሉ እነሱ እንዲያውቁት አድርጉ። ያወቃችሁትን ማሳወቅ መልካምነት በጎነት ነው እና ይሄ ችግር የገጠማቸው ብዙ ነፍ ሰዎች ስላሉ እናንተ አውቃችሁትም ማለት የለባችሁ። ለሌሎች ሸር ላይክ በማድረግ እንዲያውቁት አድርጓቸው። አመሰግናለሁ ስለተከታተላችሁ። መልካም ጊዜ ይሁንላችሁ።